ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የቸኮሌት ኬክ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የቸኮሌት ኬኩን ለመስራት የሚያስፈልገን 2 ኩባያ ዱቄት፣ ግማሽ ኩባያ የሞቀ ውሃ፣ 1 ኩባያ ስኳር፣ ግማሽ ኩባያ የካካዋ ዱቄት፣ 1/3 ኩባያ ዘይት፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ 1 የሻይ ማንኪያ ቤኪንግ ሶዳ፣ ግማሽ የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ቫኒላ እና 4 እንቁላል ናቸው። ሰፋ ባለ እቃ ላይ ያዘጋጀናቸውን 2 ኩባያ ዱቄት፣ ግማሽ ኩባያ የካካዋ ዱቄት፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ 1 የሻይ ማንኪያ ቤኪንግ ሶዳ እና ግማሽ የሻይ ማንኪያ ጨውን እናደርግና በደንብ እስኪዋሃዱልን ድረስ እናቀላቅላቸዋለን። አሁን ደግሞ የምንጋግርበትን እቃ የኬኩን ሊጥ ከማድረጋችን በፊት በዚህ መልኩ እናዘጋጀዋለን። ዙሪያውን ቅቤን የቀባሁት፣ ዘይትን መቀባት ትችላላችሁ። ዘይት ቀብታችሁ ከላዩ ላይ ዱቄት መነስነስም ይቻላል እንዳይጣበቅብን። ሰፋና ጎድጎድ ባለ እቃ ላይ እያዘጋጀናቸውን ግማሽ ኩባያ የሞቀ ውሃ፣ 1 ኩባያ ስኳር፣ 1/3 ኩባያ ዘይት፣ 4 እንቁላልና 1 ሻይ ማንኪያ ቫኒላውን እናስገባና በደንብ እስኪቀላቀሉልን ድረስ እናዋህዳቸዋለን። እንደዚህ በደንብ ከተቀላቀሉና ከተዋሃዱልን በኋላ እያዘጋጀነውን ዱቄት ነፍተን እናስገባና ወደ ሊጥነት እስኪቀየሩልን ድረስ እናቀላቀላቸዋለን። ሊጡን በምንጋገርበት እቃ ላይ ካደረግን በኋላ ኦቨናችንን 350 ወይም 180 አድርገን ከ40 እስከ 45 ደቂቃ ባለው ውስጥ እናበስለዋለን። ኬኩ ቆንጆ ሆኖ ነው የበሰለው። እንደምትመለከቱት እቃውም አልያዘብኝም። ኬኩ በደንብ ከቀዘቀዘልኝ በኋላ 3 ቦታ ነው የቆረጥኩት። ከላይ ወጣ ብሎ የበሰለውን ኬክ ለብቻ ነው ያስቀመጥኩት። መጨረሻ ላይ ዲኮር አደርግበታለሁ። ክሬሙን ኬኩ ላይ ከማድረጋችን በፊት የኬኩ እቃ እንዳይበላሽብን ዙሪያውን ወረቀት እናደርግበታለን። ወረቀቱን በዚህ መልኩ ካስተካከልን በኋላ በቂ ነው የምንለውን ያዘጋጀነውን ክሬም እናደርግበታለን። ክሬሙ እንዴት እንደሚሰራ የሚያሳየውን ቪዲዮ ከላይ ያለችዋን የአይዋ ምልክት በመጫን ያገኙታል። ክሬሙን ልክ እንደዚህ ቀጥ አድርገን ካስተካከልን በኋላ እየቀረውን ኬክ ደግሞ እንደርብበታለን። ከዛ መጀመሪያ ዙሪያውን ነው በክሬም የምንሸፍነው። ከዛ ወደ ላይ እንቀባዋለን።
አሁን ደግሞ መጀመሪያ ላይ ከጫፍ ቆርጬ ያስቀረውትን ኬክ በእጄ ፍርፍር አድርጌ ከላይና ከጎን እነሰንስበታለሁ። የኬኩን ዲዛይን እንደምንፈልገው ወይም ባለን መስራት እንችላለን። ክሬሙ እንዴት እንደሚሰራ የሚያሳይ ቪዲዮ ከላይ ያለችውን የአይዋ ምልክት በመጫን ያገኙታል። ኬኩን እንደምትመለከቱት ምርጥ የሆነ ኬክ ነው የሆነው። አሞክሩት፣ ትወዱታላችሁ። ይሄን ይመስላል ምርጥ የቸኮሌት ኬክ አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።